እንደምነሽ ደሴ ገራዶ ገራዶ ቲዲኤፍ እየመጣ ነው ጣላቱን አሳዶ ጀግናው የትግራይ መከላከያ ሰራዊት በደሴ ግንባር መብረቃይ ጥቃት ከፍቶ ከፍተኛ ድል ማስመዝገቡ ተገልጿል። ጤና ይስጥልኝ። የማለዳው ፕሮግራማችን አሁን ጀምሯል። የግንባር ውሎችን ጨምሮ የተለያዩ ዘገባዎችን አካተን ዛሬም ወደ እናንተ ለማድረስ በሰዓታችን ተገኘን። በቅድሚያም አበይት ርዕሶቹን የብልጽግና ጦርና የአማራ ታጣቂ ኃይል በደሴ ግንባር ያልጠበቁት ጥቃት በትግራይ ኃይሎች እንደተፈጸመባቸው ስለመገለጹ፣ የትግራይ ሰራዊት አባላትና የጦር መሪዎች ጠላት ለሰላም እጁን እስኪሰጥ ድረስ ትግላቸውን አጠናክረው እንደሚቀጥሉ ስለማስታወቃቸው፣ ወራሪው ኃይል በመቀለ ዩኒቨርሲቲና በትግራይ እርሻ ምርምር ኢንስቲትዩት 1.5 ቢሊዮን ብር የሚጠጋ የንብረት ውድመት ስለማድረሱ፣ ብልጽግና በኢትዮ ፎረም እና በአውሎ ሚዲያ ጋዜጠኞች ላይ ክስ ስለመመስረቱና የሰላም ኖቤል ተሸላሚው ጠቅላይ ሚኒስትር ሰላማዊውን ሕዝብ ወደ ጦርነት እያስገባው ነው በማለት የዓለም መገናኛ ብዙሃን ስለመቸቸታቸው በዝርዝር እነግራችኋለን። አብራችሁን ቆዩ። ጀግናው የትግራይ መከላከያ ሰራዊት በደሴ ግንባር ጠላት ባልጠበቀው ስፍራ መብረቃዊ ጥቃት በመክፈት እጅግ ከፍተኛ ድል ማስመዝገቡ ተገለጸ። የሰራዊቱን መብረቃዊ ጥቃት ተከትሎ በደሴ ከተማ የሰዓት እላፊ ታውጇል። ከደሴ ግንባር ያገኘናቸው መረጃዎች እንደሚጠቁሙት የጠላት ኃይል በትግራይ ሰራዊት ቁጥጥር ስር ወደዋለችው ወልዲያ ከፍተኛ የሰው ኃይልና የጦር መሳሪያ በማንቀሳቀስ ላይ እያለ ነው ባላሰበው ስፍራ ተቆርጦ ሙሉ ለሙሉ የተደመሰሰው። ጠላት የትግራይ ሰራዊት ወደ ደሴ የሚያደርገውን ግስጋሴ ለማስቆም አስቦ አለ የሚባል የሰውና የመሳሪያ ኃይሉን እንደሚያንቀሳቅስ ቀድሞ የተረዱት ታጋዮቹ በሐይቅና በመርሳ ከተሞች መሃል በመቁረጥ እጅግ ከፍተኛ ኪሳራ አድርሰውበታል። የብልጽግና ሰራዊት የአማራ ሚሊሻና ታጣቂ እንዲሁም ከየክልሎቹ የተውጣጡት ልዩ ኃይሎች ተሰባስበው በጋራ ሊያደርጉት የነበረው የማጥቃት እርምጃም ከሽፎ በርካቶቹ ሙትና ቁስለኛ ሲሆኑ፣ ቀሪዎቹም ወደ ደሴ ከተማ ፈርጥጠዋል። ብልጽግና ከደሴ ወልዲያ ያሰማራቸው የጥፋት ኃይሎቹ ወደ አዲስ አበባ የሚወስደውን መንገድ በወሳኝነት ይዘጉልኛል ብሎ የተማመነባቸው ቢሆንም በትግራይ ሰራዊት ከፍተኛ ወታደራዊ ስልት ከጥቅም ውጪ መሆናቸውንም ለማወቅ ችለናል። በዚህ ግንባር እስካሁን በደረሰን መረጃ መሰረት የኢትዮጵያ ጦር ከትግራይ ተቀጥቅጦ ሲወጣ ይዟቸው ያመለጣቸውና በቅርቡም ገዝቶ ያስገባቸው ከባድና ቀላል የጦር መሳሪያዎች፣ ወታደራዊ ብረት ለበስ ተሽከርካሪዎችና ሌሎችም ቁሳቁሶችን የትግራይ ሰራዊት በቁጥጥሩ ስር አውሏል። በዚህም መሰረት ከትራንስ ኢትዮጵያና ከመሶቦ ሲሚንቶ ፋብሪካ የተዘረፉ ተሽከርካሪዎችን ጨምሮ 70 ኦራል፣ 35 ፓትሮል፣ 13 መድፍ፣ 10 ታንክ፣ 2 ሮኬቶች በጀግኖቹ የትግራይ መከላከያ ሰራዊት አባላት ተማርከው በቁጥጥር ስር ውለዋል። በሌላ በኩል በደሴ አካባቢ የሚገኙ የሶማሌ ክልል ልዩ ኃይል አባላት በቪዲዮ ቀርጸው ባስተላለፉት የቪዲዮ መረጃ ከመርሳና ከሐይቅ ግንባሮች ሸሽተው የሚፈረጥጡ የኢትዮጵያ ወታደሮችን አሳይተዋል። የሶማሌ ልዩ ኃይል አባላት በኢትዮጵያ ወታደሮች ላይ ሲሳለቁባቸው ተቀርጾ በማህበራዊ መገናኛ ብዙሃን ከተለቀቀው ቪዲዮ ለመረዳት ችለናል። የኢትዮጵያ ወታደሮች ያልቻሉትን ጦርነት አንሳተፍም በማለትም የሶማሌ ልዩ ኃይል አባላት ወደ ክልላቸው ለመመለስ ወደ ደሴ ተሰባስበው ገብተዋል። ደሴ ከተማ በከፍተኛ ውጥረት ውስጥ መሆኗንም ለማወቅ ችለናል። የትግራይን ሰራዊት ግስጋሴ ተከትሎም በደሴ ከተማ የሰዓት እላፊ አዋጅ ታውጇል። በዚህም መሰረት ከትላንት ጀምሮ ከምሽቱ 2 ሰዓት በኋላ ማንኛውም ተሽከርካሪም ሆነ ሰው መንቀሳቀስ አይችልም። የባጃጅ አገልግሎትም ከምሽቱ 12 ሰዓት ላይ ያቆማል ብሏል የከተማው አስተዳደር ያወጣው መመሪያ። ደሴ ከተማ በቁስለኛ ወታደሮችና ከግንባር በሸሹ የሁሉም ክልሎች ልዩ ኃይል ሚሊሻዎች የተጥለቀለቀ ሲሆን በቅርቡም አዲሶቹን እንግዶቿን እንደምትቀበል ይጠበቃል። ጠላት የሕዝባችን የደህንነት አደጋ አለመሆኑ ሙሉ ለሙሉ እስኪረጋገጥ ድረስ የገባበት ገብተን እንደመሰሰዋለን ሲሉ የትግራይ መከላከያ ሰራዊት አባላትና ወታደራዊ አዛዦች ገለጹ። የሰራዊቱ አባላትና ወታደራዊ አዛዦች በየግንባሩ በቀጣይ ተልእኮዎችና የእስካሁኑ የግዳጅ አፈጻጸም ዙሪያ ግምገማ አድርገዋል። የሰራዊቱ አባላትና የጦር መሪዎቻቸው እንዳሉት የጠላት የመጨረሻ ምሽግ ድረስ ዘልቀው መብረቃዊ ጥቃት ከመፈጸም የሚያግዳቸው ምንም ነገር የለም።
ሰራዊቱ በትጥቅና ስንቅ ከመቼውም ጊዜ በላይ እየተደራጀና በአማራም ይሁን በአፋር ክልሎች ያለው ሕዝብ ለሰራዊታችን ያለው ድጋፍ እየተጠናከረ በመምጣቱ ቀጣይ ተልእኮዎችን በጀግንነትና በጽናት ለመወጣት መዘጋጀታቸውንም አስታውቀዋል። የትግራይ ሰራዊት በጠንካራው የትግራይ ሕዝብ ስነ ልቦና የተቀረጸ ከትግራይ ሕዝብ እምነት፣ ክብርና ባህል የተቀዳውን ሕዝባዊነቱን አቅቦ የሚጓዝ በመሆኑ በትግራይ ሕዝብ ላይ እንዲደርስ የማይፈልገውን ሁሉ በሌሎች ሕዝቦች ላይም እንዳይደርስ በተሰዉት ጓዶቻቸው ስም መሐላ መፈጸማቸውንም ከግንባር ካገኘነው የተንቀሳቃሽ ምስል ለማወቅ ችለናል። ጠላት ያለ የሌላ አቅሙን ይዞ መንቀሳቀስ በመጀመሩም የመጨረሻ ግብዓተ መሬቱን ለመፈጸም በስነ ልቦናና በሎጂስቲክ ተደራጅተው ግስጋሴያቸውን እንደሚቀጥሉም የትግራይ መከላከያ ሰራዊት አባላትና መሪዎቻቸው ተናግረዋል። እዞም ተሰው ብፀተይ ሐምሌ ተሰው ያቆሪፀ ያለ ፀላ ኣብ ዓዱ ሃምደስ ዝበለና ጥቅዕና ሃምደስ ዝበለና ቆሪፅና ካሃድም ተሎ ካብኡ ብላዕሊ ኣነ ላዕየ ደስታ ምንም የለይ ካብ ከዝተልስዎ ኣለ ምንም ይኮነ ላዕየ ማለት እዩ ካሃድም ተሎ ሪኹም ይኹም መገዛ ዓዱ መገዛ መሬት ልዕሊ 5-6 ምሽግ ሰሪሑ ሓዲግዎ እዩ ጎይ ንትግራዋይ ኣነ ዝምሽግ ሰ ዓመት ሙሉእ ዋግኦ ቀለብ ሂብካ ካብ ነበረፍቱ እንትንጊ ንርኢናዮ ኢና ሕዚ ለ ሞራልና ሙሉእ እዩ ለቀሬና ፀላይ ካብ ትግራይ ለምለጠይ ለሃደመ ፀላይ ለቀሬና እዚ ፀላእ እዚ ከዓ ፅባሕ ይድቅሰልና ይንዓና ኣብ ላኣትያ ቦታ ኣቲና ንድምስሶ ኢና ኣይንምለስ ኢ ምክንያቱም ፀላይ ኩሉ ሻዕ ፀላ እዩ ትዕጡቕ ልበሃል ሓይሊ ፀላ ኢና ይንዓና ምስ ህዝቢ ናሕና ፅልኢት የብልና ምክንያቱም መስመርና ህዝባዊ ኢና ኢና ምስ ህዝቢ ምንም ዓይነት ፅልኢት የብልና ፅልኢትና ምስቲ ኣዶታትና ለጫማለቐ ሓፍትና ለጫማለቐ ኣቦታትና ለጫማለቐ ከምኡለ መሬትና ለቆሸሸ እዩ ፅልኢትና ስለዚ ዝዕጡቕ እዚ ትልተረፈ ተሪፎ ኣለው እዚ ትለሃደመ ከዓ ኣብ ላኣተያ ኣቲና ፅባሕ ካብዚ ንሕና ንምንም ንምለሶ የብልና ምክንያቱም ንሕና ኣዶታትና ኣሕዋትና እንዮም ደፊሮም ከይድና ንሕና ትኸማ ንገበረ ኣብ ላኣተያ ኣቲና ሓዲኡ ንገብረ ኣለና ማለት እዩ ነቲ ኣንጻር ህዝቢ ትግራይ ዝኾነ ኣብ 4 ኪሎ ተኸይጡ ዘሎ ስርዓት ንዕኡ ከይደምሰስካ እታ ብውሽጥና እንብህጋ ሰላማዊ ውሕስ ዝኾነት ልምዕቲ ዝኾነት ትግራይ ንክትህነፅ ስርዓት ሱ ከየፍረስካ ትግራይ ሰላማዊ ውሕስ ስለ ዘይኸውን ግድን የ301ኛ ኮር አዛዥ ታጋይ ዘነበ ክፍለ በበኩላቸው በሰጡት አስተያየት የትግራይ ህዝብ ጠላት የሆነውን ትምክተኛና ታጣቂ ኃይል ከህዝቡ ለይተን በመደምሰስ ታሪክ ለመስራት ተዘጋጅተናል ማለታቸውንም ሰምተናል። የትግራይ መከላከያ ሰራዊት አባላትና መሪዎቻቸው ያካሄዷቸውን ግምገማዎች በማጠናቀቅ ወደ ወሳኙ ፍልሚያ በመግባታቸውም በአጭር ጊዜ በርካታ ነገሮች እንደሚለዋወጡ ከወዲሁ ለመረዳት ተችሏል። ኣብ ልዕሊ ትምክሕትን ኣህዳውያንን ኣብ ስልጣን ዘሎ ሓይልን መሳርሒ ዝኾነ ሰራዊትን እዩ እዚ ኣብዚ ንወስዶ ስጉምቲ ዘየዳግም ዘዛብዕ ዝድምስስ ዘጥፍእ ክኸውን ኣለዎ የትም ይኹን ፀላቲ ህዝቢ ትግራይ ምጥፋእ ጠራሕ እዩ ነዚ ኩሉ ሻዕ ድልዋት ክንኮን ኣለና ህዝቢ ትግራይ ዘይደልዮም ኣብ በዕሉ ክፍፀሙ ዘይቕበሎም ኣብ ካልእ ህዝቢ ክፍፀሙ ኣይቕበልን ንሕና ድማ ናይ ህዝቢ ትግራይ ፀጋታትን ሃፍትታትን ባህልታትን ድሌታትን ባህግታቱ ዕላማታቱ ሽቶታቱ ኣብ ልዕሊ ህዝብና ናባናን ክፍፀሙ ዘይንፈቕዶም ኣብ ካልእ ህዝቢ ከይፍፀሙ ክንከላኸል ኣለና ክንሕሎ ኣለና ተግባርና ከም ሽምና ከም ሽምና ቃል ቃል ብተግባር ትግራይ ትስዕር። የፋሽስቱ የአብይ አህመድ ጦር በመቀለ ዩኒቨርሲቲና በትግራይ እርሻ ምርምር ኢንስቲትዩት 1.5 ቢሊዮን ብር የሚጠጋ ንብረት ማውደሙ ተገለጸ። የብልጽግናና ተከታዮቹ ወታደሮች በትግራይ በቀዩባቸው 8 ወራት የትግራይን ህዝብ ሀብትና ንብረት ዘርፈዋል፣ አውድመዋል። የመንግስት ተቋማትን፣ ሆስፒታሎችን፣ ፋብሪካዎችን፣ ትምህርት ቤቶችን፣ ዩኒቨርሲቲዎችን፣ የውሃ ተቋማትና በርካታ ህዝባዊ ተቋማትን ዘርፈዋል። ያልቻሉትንም ማቃጠላቸው ይታወቃል። የወራሪው ጦር ውድመት ሰለባ ከሆኑት ተቋማት አንዱ የሆነው
በመቀለ ዩኒቨርሲቲም ጠላት 870 ሚሊዮን ብር የሚጠጋ ንብረት ማውደሙን ዩኒቨርሲቲው ይፋ አድርጓል። በተመሳሳይ የወራሪው ጦር የትግራይ እርሻ ምርምር ኢንስቲትዩትን ሙሉ ለሙሉ እንዳወደመው የኢንስቲትዩቱ ዳይሬክተር ገልጸዋል። የላብራቶሪና የእርሻ መመርመሪያ መሳሪያዎቹን በሙሉ በማውደም ኢንስቲትዩቱ የነበረውን አቅም ወደ ዜሮ እንዳወረደውም የገለጹት ዳይሬክተሩ 600 ሚሊዮን ብር የሚገመት የንብረት ጉዳት መድረሱንም ጠቁመዋል። ወራሪው ኃይል በየዘርፉ ያደረሰው ውድመትና ዝርፊያ በመላ ትግራይ እየተጠና እንዳለም ከትግራይ መንግስት ያገኘነው መረጃ ይጠቁማል። ብልጽግና በኢትዮ ፎረም እና ባውሎ ሚዲያ ጋዜጠኞች ላይ ክስ መሰረተ። የብልጽግናው የጸጥታ ኃይሎች 14ቱን የኢትዮ ፎረም እና የአውሎ ሚዲያ ጋዜጠኞችና ባልደረቦችን ከአዲስ አበባ በማፈስ አፋር ክልል አዋሽ አርባ ወታደራዊ ካምፕ ውስጥ እንዳጎራቸው የኋላ ኋላ ተሰምቷል። ጋዜጠኞችና ባልደረቦቻቸው በፖሊስ ከተወሰዱ በኋላ ደብዛቸው መጥፋቱን ተከትሎ ጠበቆቻቸው አካልን ነጻ የማውጣት መብት ክስ በጸጥታ ኃይሎች ላይ መክፈታቸውን የተረዳው ፖሊስ ፍርድ ቤት ቀርቦ አዲስ አበባ በእስረኞች በመጥለቅለቋ ቦታ ስለጠፋ ነው ወደ አፋር የተወሰዱት የሚል ምላሽ ሰጥቷል። በአዋሽ ፈንታሌ ወረዳ ፍርድ ቤትም የጊዜ ቀጠሮ ተጠይቆባቸዋል ሲል አስረድቶ ነበር። ከዚህ የፍርድ ቤት ክርክር በኋላ ጋዜጠኞቹና ባልደረቦቻቸው አዋሽ አርባ መታሰራቸው ተረጋግጦ ጠበቆቻቸው ጉዳዮቻቸውን መከታተል ጀምረዋል። ቀድሞውንም ቢሆን ከበቀል ውጪ በቂ ማስረጃ የሌለው አቃቤ ሕግ ክስ ከመመስረቱ በፊት 10ሩን ጋዜጠኞችና ባልደረቦቻቸውን ትላንት ከእስር ለቋቸዋል። ሆኖም በግንባር ቀደምትነት እውነቱን በመጋፈጥ የትግራዩን ወረራና ሂደት ሲዘግቡ የነበሩት የኢትዮ ፎረምና የአውሎ ሚዲያ ጋዜጠኞች ላይ የሽብር ወንጀል ክስ እንደሚመሰረትባቸው ፖሊስ አስታውቆ አሁንም ድረስ ዘብጥያ እንደወረዱ ናቸው። ጋዜጠኞቹ ያየሰው ሽመልስ፣ አበበ ባዩ፣ በቃሉ አላምረውና ፋኑኤል ክንፉ ላይ ፖሊስ ከሰባት እስከ አስር ቀናት የጊዜ ቀጠሮ የጠየቀባቸው ሲሆን በሽብር ወንጀል እንደሚከሳቸውም ገልጿል። በ48 ሰዓታት ውስጥ ፍርድ ቤት መቅረብ የነበረባቸው ጋዜጠኞቹና ባልደረቦቻቸው ለወራት ከመደበኛ ማረሚያ ቤት ውጭ ከመኖሪያና ከቤተሰቦቻቸው በማራቅ በግዞት አውሎ የማታ ማታ ፍርድ ቤት እንዳቀረባቸውም ይታወቃል። ከአብዛኞቹ የመገናኛ ብዙሃን በተለየ ሁኔታ የትግራዩን ቀውስና መፍትሄዎቹን በመጠቆም የመንግስትንም ግፈኛ መንገድ በመንቀፍ ሲዘግቡ የነበሩት እነዚህ ጋዜጠኞች በብልጽግና የጸጥታ ኃይሎችና ተከታዮቻቸው ጥርስ ውስጥ አይደለም መንጋጋ ውስጥ ገብተው እንደነበር አይዘነጋም። ጋዜጠኞቹ በአስቸኳይ ይፈቱ ዘንድ ድንበር የለሽ የጋዜጠኞች መብት ተከራካሪ RSF እና የጋዜጠኞች ተከላካይ ኮሚቴ CPJ የብልጽግናን አመራር በተደጋጋሚ ማሳሰባቸው አይዘነጋም። በመጨረሻም ወደ መሃል ሀገር እየገሰገሰ ያለውን የትግራይ መከላከያ ኃይል ለመከላከል ሲቪሎች ጦርነቱን እንዲቀላቀሉ ፋሽስቱ ጠቅላይ ሚኒስትር አብይ አህመድ ጥሪ ማስተላለፋቸውን የዓለም መገናኛ ብዙሃን እየነቀፉ ናቸው። የትግራይ ኃይሎች ከቅርብ ጊዜ ወዲህ በከፍተኛ ፍጥነት በርካታ የአፋርና የአማራ ክልል ከተሞችን በመቆጣጠር ወደፊት መገስገሳቸው የፋሽስቱን አብይ አህመድ ስርዓት እንቅልፍ ነስቶታል። ያለውን የጦር መሳሪያና የሰው ኃይል በየግንባሩ አሰልፎ ከፍተኛ ኪሳራ የደረሰበትና የትግራይን ኃይሎች መብረቃዊ ጥቃት መቋቋም ያቃተው የብልጽግና አመራር በፕሮፓጋንዳ ሲል ያወጀውን ግን በተግባር በጦር ግንባር ከመዋጋት አንድም ቀን ያላረፈውን የተኩስ አቁም አንስቻለሁ ብሏል። አንድም ቀን ተኩስ አቁሙ ተግባራዊ እንዳልሆነ የተረዱት የዓለም መገናኛ ብዙሃን የሰላም ኖቤል ተሸላሚው ጠቅላይ ሚኒስትር ሰላማዊውን ሕዝብ ወደ ጦርነት ጠራው በማለት ጦረኝነቱን ሲዘግቡ አምሽተዋል። ዘ ጋርዲያን፣ ገልፍ ታይምስ፣ አሶሺየትድ ፕሬስ፣ አጃንስ ፍራንስ ፕሬስ፣ አልጀዚራ፣ ቢቢሲ እና ሌሎችም የዓለማችን ግንባር ቀደም መገናኛ ብዙሃን በተመሳሳይ ማለት በሚቻል ሁኔታ ጠቅላይ ሚኒስትሩ ያልታጠቀና ያልሰለጠነን የልማት ኃይል ወደ ጦርነት ሊያዘምቱት ነው በማለት ሲተቹ ውለዋል። የጠቅላይ ሚኒስትሩ ጥሪ የታጣቂውን ኃይል መሸነፍና የትግራይን ኃይሎች ፈጣን ግስጋሴ ያመላከተ በመሆኑ እንደተፈራው አገሪቱ ወደማያባራ የእርስ በርስ ግጭት ውስጥ ለመግባቷ ማረጋገጫ ነው ሲሉም ጽፈዋል። ቀዳማዊው ደርግም ከ30 ዓመታት በፊት በመፍረሻው ሁሉም ነገር ወደ ጦር ግንባር አውጆ ትውልዱን ማስጨፍጨፉ ይታወሳል።
ይበንዲን ዳለ የሰባይ መብ ተማጋቹ አምነስቲ ኢንተርናሽናል በትግራይ የደረሰውን ያስገድዶ መድፈር ወንጀል በመመርመር የደረሰበትን ሪፖርት በዛሬው ዕለት ይፋ እንደሚያደርግ መግለጹን ሰምተናል። በመርመራው ወቅት ቃሏን የሰጠች አንዲት እህት ያስገድዶ መድፈር ወንጀል በተደጋጋሚ የፈጸሙባት የወራሪዎች ወታደሮች ሰው መሆኗን ማገናዘባቸውን እንደማታውቅ ተናግራለች። እኛም ለዛሬ ያዘጋጀናቸውን ዜናዎች በዚሁ አበቃን። ሰላም። የማለዳው የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው የማለዳው።